بسم الله الحمد لله والصلاة والسلام على رسول الله ودون دموچه هتوچ حيا بنا الى الحج نو ودا حج النقواز او الله سبحانه وتعالى ودسو كم النقارب باچو يسون وديتا كم الناقن باچو لأخيراتشن لجنتاتشن سنك كم النشمت باچو عبادة زرفوچ تلق عدوغا قرب لن عندو حجنو هذا ودون دموچه هتوچ حجن مادرق قديتا يهونو بماننو حج واجب ميونه بمعنى ميلون شروط الحج ميلون ان ملكتالن شروط وجوب الحج حج واجب جديتا عندي هون بن يتكمتو مسفرتوش عالو النزي مسفرتوش من نشاتش ميكتلونو يقول الله سبحانه وتعالى ولله على الناس حج البيت من استطاع اليه سبيلا لالله سبحانه وتعالى لا لالله سبحانه وتعالى بسوش لا جديتا عالو اقماتشو يشا اقمو يشا للسو حج ما درك جديتان يا الله من بيته مقومين يد جديتان الله درقوال على مسفرت من اسكمته من استطاع الاستطاعة شلو تانو مسفرت على الرقو شلو تعملت من دنو انمت عبتالن رسولات اندقمو صلى الله عليه وسلم بحريسات شو انديه لالو رفع القلم عن ثلاثة كسوس سووش جديتان يبال حي اسلام او جديتان يبال نقر تنستو الله تشوري لالو عندن يو عن الدائم حتى يستيقظ يتنيسو اسكينك ادرس جديتا تنستو اللي تلالو وعن السبي حتى يبلغ ولتنيا دقمو هزان لجي لا كلمتن اسكي درس درس جديتا تنستو اللي تلالو وعن المجنون حتى يعقل ابن دقمو انن ياسكيون درس جديتا تنستو اللي تلالو رسول صلى الله عليه وسلم سنزي كنزي حديثنا كقدمو القران انكسك ادرغن يا حج مسفرتوچ ان ما ناتشو مينو دمو عند باند نملكت يا حج مسفرت اندنياو مسلم مهونو مسلم يالهونه سو حج ما ادرك فلاغوت مينوروم قدمو مسلم عالبت لك حج لما ادرك سينسا حج ما لما ادرك سيمطا مندنو منلو سلام نو يمنلو اندنيا مسفرت هينو ሁለተኛው መስፈርት ደግሞ አእምሮ ጤነኛ መሆን አለበት እብድ የሆነ ሰው ሐጅ አያደርግም ሶስተኛው መስፈርት ሐጅ واجب እንዲሆን ህፃን ልጅ ለአካለ መጠን መድረስ አለበት ህፃን ልጅ ለአካለ መጠን መድረስ አለበት ብለን የምንለው እስላማዊ የሐጅ ግዴታ እንዲሰቅለት እንዲወርድለት ነው እንጂ በልጅ ሆኖ ሐጅ ቢያደርግ ወላጆቹ አጅር ያስገኛሉ ሐጅ ያስደረጉት አካሎች አጅር ያገኛሉ ግን እስላማዊ የሐጅ ግዴታ አይወርድለትም ያም ይወርድለት መች ነው ለአካለ መጠን ከደረሰ በኋላ ነው ሐጅ ማድረግ አለበት ሌላው ደጻነት ያለው ሰው ነው ባሪያ ሐጅ ቢያደርግ ሐጅ ማድረግ ግዴታ የለበትም ድንገት ግን ካሳዳሪው ካላፊው ጋር ሐጅ ቢያደርግ አላህ ሐጁን ይቀበለዋል ግን እንደምንሻ واجب ግዴታ አይሆንበትም እንዴዚህ ሐጅን ለማድረግ ግዴታ ይሁን ተቀመጥ መስፈርቶች ናቸው ሌላው ደግሞ ካካለ መጠን ጋር በተያያዘ ወይ ደግሞ የቻለ ሰው ቢለው ሶስት ማዕና አለው አንደኛው የአካል ችሎታ ያለው ማለት ነው የአካል ችሎታ ያለው ማለት በትራንስፖርት መጓዝ የሚችል ወይም በእግሩ መጓዝ የሚችል ሐጅ ሂዶ የሐጅ ስራዎችን ማከናወን የሚችል ጤና ያለው አካል ያለው ማለት ነው እነዚህ ነገሮችን ማድረግ መቻል ወይም ሐጅ የሚያስደርጉ በመሽ ተሸክሞ የሚደረግ ሆነ ተሸክሞ የሚያደርገው በመኪና የሚጓዝ ሆነ መኪናው ማግኘት በትራንስፖርቱን ማግኘት ኻዲም ያስፈልገው ሆነ አካል ጉዳት የሚያከሙን አንጻር ኻዲም ማስፈልግ ለምሳ አይነ ስውር ቢሆን የሚመራው ማግኘት ወዘተ እነዚህ ያካል ብቃት ያለው ስንል ወይም በቻሉ በራሱ ብቃት ይኖረው ወይ ይሄን ብቃቶችን የሚያመቻቹለት ነገራቶች መኖር አለባቸው ነው ሌላው የገንዘብ ችሎታ ነው ካለበት ሀገር ሐጅ ድረስ የሚወስደው ኢኮኖሚ ብቃት ችሎታ ያለው ሚበላው ሐጅ ድረስ ከመለስ ድረስ ለቤተሰቦቹ የሚያበላ የሚበሉት የሚጠጡት ነገር ለወጪያቸው የሚሆን ነገር ያመስቀመጥ የሚችል እሱ ደግሞ ሐጅን አድርጎ እስኪጨርስ ድረስ ወጪዎችን የሚሸፍንለት ወጪ ያለው ሰው ማለት ነው እንግዲህ አሁን ጉዞ የብሩ መጠን አልተቀመጠም አንተም ባንድም ብር ቢሆን ባንድ ብር 50 ሳንቲም ለቤተሰቦቹ ወጪ አድርገ 50 ሳንቲም ደግሞ ሐጅ ድረስ እስክትመለስ ድረስ ለቀለብም ለትራንስፖርት ማድረግ ከቻልክ ባንተ ላይ ሐጅ ዋጅብ ነው የብር መጠን አልተቀመጠም በጣም ችሎታ ነው ይሄ ገንዘቡ ወይ ደግሞ ለዚህ ወጪ የሚሆነ ነገር ማግኔት መቻል ነው በአየር ልትጓዝ ትችላለህ በመኪና ልትጓዝ ትችላለህ በሞተር ሳይክል ልትጓዝ ትችላለህ በእግር ልትጓዝ ትችላለህ በባህር ልትጓዝ ትችላለህ በትኛው መንገድ ተጓዝ ግን ደርሰስ ከተመለስ ድረስ ወጪ የሚሆነ ነገራቶችን ማግኔት መቻል ነው ሶስተኛው መቻል ማለት ደግሞ ሰላሙ
ደህንነቱ የሚያስችል መሆን አለበት ነው። ከሀገር እንዳትወጣ ከተከለከልክ ማንተ ላይ ሐጅ ግዴታ አይደለም ማለት ለምን ተከልክለሃል? ሐጅ ደርሰ ደግሞ የተለያዩ የፕሮሰሶችን ማለፍ ካልቻልክና ብትመለስ ያምኑ ደህንነቱ አላስከንም ማንተ ላይ ግዴታ አይሆንም ማለት ነው። ባይሆን ግን ኢህራም ካደረክ በኋላ ከነየትክ በኋላ ከኢህራም በኋላ ከተመለስክ ከከለከሉህ ግን እዛች ቦታ ላይ አርደህ ወደ ሀገርህ ትመለሳለህ። እነዚህ መስፈርቶች ያሟላ ሰው ሐጅ ማድረግ ግዴታ አለበት። መጨረሻ ላይ ሴቶች ሐጅ ለማድረግ ካሉበት ቦታ እስከ ሐጅ ድረስ ሙሰፈር የሚያስወጣቸው ከሆነ መህረም መኖር አለበት። መህረም ማለት አባቷ ወይም ባሏ ወይም ወንድሟ ወይም ልጇ ወይም አጎቷ ለሷ መህረም የሚሆኑ ሰዎች ከሷ ጋር አብረው መኖር አለባቸው ነው። እነዚህ ነገራቶች መህረሞችን ማግኘት ከቻለች ሐጅ የቅድሞችን መስፈርቶች አሟልታ ይህን መህረም ካላገኘች ያው በሷም ላይ ሐጅ ዋጅብ አይሆንባት። ለምን? በሰፈሩ ምክንያት የጎደለባት ነገር ስላለ ያን ነገር ልታሟላ ይገባል ነው። ስለዚህ ወንድሞች እህቶች ይህን መስፈርት አሟልተን ስናበቃ ሐጅ ያላደረግን ሰዎች አላህ ፊት ሙተን ስንቀርብ ምን ብለን አላህ ፊት የምንቀርበው? በጣም ያሳፍራል፣ በጣም ያሳፍራል። ስለዚህ እነዚህ መስፈርቶች ያሟላ ሰው የዘንድሮ ሐጅ ሊያመልጠው አይገባም። እስከ አሚና ማቆየ እስከሚቀጣዩ ሐጅ ማቆየት የለብም። ወይ ትኖራለህ ወይ ትሞታለህ። በኮሮና ጊዜ ሐጅ አልተዘጋም። መሰል ነገር ሊመጣ ይችላል፣ አይታወቅም። ሞትም ሊቀድመን ይችላል፣ አይታወቅም። እነዚህ መስፈርቶች ያሟላ ሐያ ቢና ለልሐጅ ላለሁ። ወሰላሙ አለይኩም ወረሕመቱላህ።